ማማ ታዲያ ማማ ዘ ሚታብ ሚያንግሽ ከበረላ ምንም አንጉለንታ እንድቻካ ንስገብ ገሎ ማለላኑ ያርኑ ቻሎን ኩሬን አይ ቻሉ ወይ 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 አበርታ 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 ኡ ኢሲታ ነው ባሲቶ ኢሲታ ነው ቢዝ ጋገረ ኪሽ ፋተ ፎሊሾ አይ ያ ማደታ ወይ ሆ ዘርን ጎድማ ወይ ደረ ደካ እቺተ በሸከተ እሺ ዘር ይሄን ከዚያ ያኒ ሶሮ ያ ni ara bare inno ko dalama me zarne ko se deta ba zarne tene mudam mudam na ba kata tabon bare zarne bi sarai shorre ha ha ahano me zarne ko se deta onalam singo yara re bisana na tal ka ba indi chage bi non se kala re lamu ni dro chalo bare me na ka dete kalcho man ka gata no ra ye sa ka bare bare retna su te pesa kala na ra yo ye re te miti pesa ti mita ra us e si re si ni sachi kalu isat si be se ka de pesa lu po se tana ka no ka ಇಸ್ರೇನ್ನ ಬರ್ತಾ ಬಯ್ಯ ಗಾರ್ಗನ ದರಾನ ಚೇತೆ ಕೋನ ಬೇಜೆ ಇಸ್ರೇನ್ನ ರೇನೋನ ಚೇತೆ ಇರೋ ಕೋನ್ ಹೌದು ಅನ್ ಬೇಸಿಕ ಅದು ತೋ ಕಾಮ ದರಾ ಬನೆ ಸರೋಮಾ ತಿನೆ ಗದ ಬೇ ತೋ ಕನನ ದಾವ ನೇ ರಸಾನ ಬೇಂಕೆ ಯಂಗ ಬಸಿತನ ಯದರನ ಮಲೆ ಶಿಯಾನ್ ಬೇಸಿಕ ಅದು ತೋ ಅಂತೋನ ಬೈ ತಿಕ್ಕಿಶ್ ಲುಬೋನೆ ರೇನೋ ತಮರ್ಸ್ತ ಬೇಸಿಕ ಅಬ ಯರ ರಕರ ದರೋ ಸೋಯ ತಂ ಬೇ ರೇನೋನ ಕೋ ತರ ಮಿಯಾ ತರ ರಕರ ರಕರ ಕಚೇರ ಅಂತೋನ ದಿನೆ ಲತ್ತು ರಕರು ತದತ್ರ ತಿ ಕಮಚಿಮ ರಕರ ಕನ್ ಅನೆ ಕೋ ತಾತ್ ಜರ್ಮಾ ಕಾಮಾನ ತಾ ಬಿಸ ಕೊಚಿನ ಮಾಕಲ್ ನಿ ಘನ್ನು ಮಿಯಾ ಅಬ ಸೇ ಬಾ ಬೇ ಗವನ ಮಾಲ್ಲಾ ಮಾನಿ ಸಿ ಸೇತ ಸಿ ಸೇತ ಉನೆ ಅನೆ ಸಿ ಸಂಗು ದೈ ದರಾ ಬನಿ ಬಾನಿ ಹಾಲಸ್ ಬೇಜೆಗಾ ತೋ ಓಯನಾ ರನ್ನು ಮೋಯತ ಲಮ್ಮಿ ಗೋನಾ ನು ಹಾಲಸ್ ಗತ್ ಸಿ ಅಚನ್ನು ಎಂತ ಎಂತ ಮಿತನ ಮನೆ ಕೋನ ಹೈನು ತೈ ನಾನು ಚಿನಿ ನು ಗತ್ ಬೇಜೆಗಾ ಗತ್ ಓಯತ ಲಮ್ಮಿ ಗಾ ಮೋಯನಾ ರನಿ ನಾ ಅನೆ ಇನಿ ಸೇ ಇಸತ ಫಾನರ್ ಗಬೆ ማማታ ሺ መቃለቶ እኔ ሸዘ ተተኔ ባሳባስ ባስ ሚያዘ ተተ ምተከን ሲጋራ ሩቀደር ሲጋራ ሃይና ቀበለ ቺሉ ጋቸንቷሽ ናና ሲጋራ ዳሃ አባ ፈነን አፈንካላ ቡዴ ሄ ደደ ሳና ግት ከበስሩ ጋሽ ያዲ ሲጋራ ሉጋ ኢላን ክብረቲን አራት ከበስ ወርሽ ከበል ለሚያ ሚያን በያ ለሚት ከበስ ነቃ ማለ ሻኒ ኖ ኖ ኖ ኖ ሳ ሬዝ ገሉ ኒ ለሚር ሲላ በስታማ ከደች ነው እንተይ የረዩን ይራድቺ የራሬቾ ፈኖ አድና ጋለ ሪደን ንንቆና የራ ያንቺ መራራ ይስነቻኑ ያራ ባስ ለማ ባሳን ኮ ተከበስ ያራ ዘበድሮ ኦ ጎቦ ሻን ሲበይ ሲወርሰዱ በሬ ጌም ላላላለት ይላላለ ሚወረኑ አአተ ጌሙን አርስናንካ አርስናን እንደ ቱሊላ ነው ባነው ቱኒል ሚያሎ ባይ ቲቪ ድዋ ፎኒላ ነው ባነው ሙትሴተን ጓንዛ ወርቶ ወርቶ ታማሪ ባፊስ ከነጣ ተቆቶ ቃራን እሱ ወተማ ወርሰተ ተከነዘ ሲፈል ወተማ ጋ ኳንቲስ ቲቪ ወራቴተ አማሲ ሲስቲ ቦከጅረን ጀበረ እይ እይ ማይታ ነዛ ሚያዩን ቡቡ ቺንግ ጣረ ደቸው
ካነስ ወይ ቦል ይላል ወይ ላል ባለም በይ አኪከ ጋር እንኳን ተቀበለም ካን ነው ሰሰ ወካላሳሽ ባቤቶ እዚ እዚ ቦከሸታ ሚታ ዳንሳ ጋር ሚተረቸቺ ዳንሳ አሳውመስ ባክ ሚያስጋተ ማማን አንድ ጓት ወጀት ካሰ አለቾ ደታ ሲሞና ጣት ካልካላ ማራ ደሎ ታኔ ታዳዋ ጋር ድፉላ ያ አለቾ አለቾ ድራሰቺ አይ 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 ማሩ አንታኔ እሺ ታዳው ጋር ድፉላ ያ ማሩ ከ ቤቾ ማሬ ካራካቺንግ ኤልዳ ጎይሽን ጋር አንፉላ ያ ወጌና ሺንግ ጋቤቶ ቦሽንጎ ክሽን ዛጋና ንጉንጎ ባሪ ወንት ኑሮ ባቤቶ ወንት ዋሪ አሸባረ አንጋሽና ማርታ ባቤቶ ባቢዮ ወይታ ማሩከ ታኔራ ኢሺ ጎይካ ታስለ ፉላ ያ ኢሺ ኒና ካዲ ያማ ካዲ ኒኖ ፋን ዱኒንት ኑሮ ባቤቶ ኑ ፋን ቤንቶ ባ ዎ ዎ ዎ ከድ ሚና ገበረ ቀለ ዘባራ ባ ኦል ዊራ ዋልካች ኦላደ ገዲረ ጽንሰሪ ለምለስ ፈደለ ሰና ሺ ሰማር ወይ ጎድጎዳይ አበልባ ኑ ዋለታ ካቾ ኒንት ዋለ አበልበ ጎኑ ቤዚ ቸለማ ኦላደ ገርተዲረ አበረ እናን ቢኑ ታዱም ገለም ተበት ማንደ ከዳ ሶፋኔ ዋህ ዋህ ወይቱ ድሬዳ ባኑ አበረ ረንዱ ጅስተበ ሰረ ኦላደ ነርማርሽ ዋልጋ ገርተሰችን ማዝንጎ ይሸቀ ቢቼታሽ አርሳን ጋላ ይሄዱ ሸ ማለት ድሩክ ምርተ ቀጥሽ ታኔ ላላርኩ ምንቡ ቢንባስ ኢታኔ ነስ ነው ቃዳ ቦዶ ነው ካሜና ታኔ ላ ኢቴቲን ጎ ይገድሪን ጎ አይ ዱራይ ስ ነው ጋና ጋቆይና እይ ማንሽ ወይ ማማታ ይዘላ ሚጣ ጋ ነው አልኮ ለሰት ኤዋን እይ ጋቡ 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 ያበርተሽ ዋል ካኔ ታኔ በሪ ጋታ ሸ ሸሚ ለሰኒ ዋሪዮ እይ ባረንድ ባረን ነን ሸዛ ጓሪ ነው ዋልተ ለሰኒ ይደቀጥ ቢያም ቤት ግዜ ነማቀት ማረደ ነው አረሰው ግዜ ወንዘት ከተ ቡነዋ ወንተ ቡነና ገደ ያድ ዋልጋ ጆለ ሰታ ተደ ቺታኔ ጂራሽ ገከራ ንጎነና ይቻ ቺሻብ ጂር ሃይ ማሩ ሪቃድ ጋ ዘና ቺ ጂራሽ ንሻብ ታኔ ታየች የይ ባረክ ባዝንና ነው ወላንጉላና ባኛንጉሌዳ ዴዘል ይጣሎ ማርቺንግ ነው ቴሌቪዥን ተይቶል እሺ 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 ማንቺ ዳፋ እሺ አይ እሺ ጎማ ባሲ ወልደ ጎማ ባሲ ወርሰት ከት እ አባ ማርሼት እንንገላንቶሽ አይ ደኖ ናይታ ስቲል ምርታ አይ ደኖ ሞቱ አይ ደኖ ብራቱ ሾሬ ሸታ አናንጉሎ ናቀዲ አባ ማርሼት እንንገላንቶን ማይታ እንጓደ እንንገልተ አነ ኢታባስ ቦዶይስ ከየሱ ዶ ውቴረድ ከይኖ ውቴጋ ቦጋ ሸተ ማራንግ ማር አይ ዲታባር ኖ ኖ ወሰጋ ቦጋ ወይ አይ በሰ ቆደሪን ቆሳው ግርክ ነው አማ አጅ ማሪ ሸተ ነ ቾኩማለ በሰ ከኖ ቆማለ ቢጣቀ በሰ ቆደሪን ቆሳው ሰውስ ኢቴን ወልሲ ተይራ ታኔ ሐሳብ በቃ ሰዳ አይ በዘን ታባ ያ በዘ በዘን ለምጋውን ቆ በዛራ ደራበኒ ሸሲ ተዋሪ ማኖ ኢቴ ማርሲተ ኢቴ ሸተ ይሸት መረጨሽ እና እንጉልስተረን ተወንጭ መረጥ ማለት ኮል ኮኖ ተልወር ድርድብንኮ መረሲቴቲ አይ በዘ በዘ ሰለንግ ለምጋ ሰለንግ በስሚ ደንንኮ መልጋ በስ ደንንኮ አሽጋ ተቻን ሰለንግ ለምማ አላሰሺ ኦበሱጂያን እንጎንጉላ ይታ በዘ ታባ ያንካ በ አአ በዘ ባለው ማኑ ኢላንከ ቆሳ ሆላ እንጎይዳ በዘን ቆሳ የንተኒ ሼዝ ዋሬ ማኖ ኢቴ አቺነ ሰለንግ ለምሚ ሰለማ ሼዝ ዋሬ ሜዳ አሉ በዘ አሉ ከኖ በስቴ ተዘንጎ አመናም በስተ ሼፈ በዘተም በዛ በዘ ወልሽ ወታኔ ግት ወንኮ ማለት ያ ከተሰንታ ሚያ ከተወታ ከተሰንቱ ወታኔ ከበስ ልቦ ጋር ተ ንጉልሽ ጭሚታ በዘ አጂር ሰተ ተበስ ገና በዘ ለንታ ወሳ ሚያ ከተሰንታ ታባ ያም በዘ ተበስ ሰለም ተዋሪ አ በዘም እንደውሚ ይሰበል ደበይቶስ ኪሴ ሸ ቆይታ በዘብታ ታባ ያ ያባነስ ዋሪ ማኖ በስተ ማሽች ሸዚተ ወይ ዲሸት ማራ አፈን አርጥርዳ ቶላምን ከማላን በታ ብራም ሚያስ ብራም ቢኖ ሸሪ አ ቦዶ ማን ነው ቦዶ ማን ነው ተነን ሸክ ተባያ ይ አንድ ብር ሸክ ተባያ ታና ሚያ መከተራን ከን ሸ ብራም ቢኖን ተባያ ሸክ ከና ደረ አ ሳጂናር የና ብር የ አቦ ልቦ ዳባይተ ሳው ልቦ ዳባ አሽካ ሳው ሳው ወንና ጋት ሚተላ ወን ኩላሽ ቦዶ ጋት ብር ይሸክ ተባያና የክ ባቤቶ አበይን ኮንን በይን ኮንን በቃ ታይደን ነጋሽ ተነች ኦ ኦ ይሳው ኡቴ ቦዶ እሱ ተለተ ዘንቶ ይተኒ ይተሚንግ ቦዶ እሱ ተለተ ዘንቶ ዲቲ ሃይ ዝሪሽ ሉክሽ ተይ ቀረፍ ለይቶና ፋኖሽት ሃይ ፋኖሽ ተው ቴሊ ኮላፍ ማርቶን ይሃት ቦዶ ንስ ተጸለሚ ዳገማ ካርን ኮሶ ብተ ዘንቶ ሃይ ዝሪ ሃይ ፋኖሽት ኩም ፍለይቶ ሆይ ረከላ ሆይ ረከላ አናቺ መቦዶማ በዋሽ ሞንጂ ቦ ባዚ ማለት ይቶና ሞሲን ሰት በዚህ ጭመሩን እህ እይ ሲቴ ሰከን በሆነ እይ ሸምና ወልጋ ቡሩ
እሺ አቡ ኢትዮሊ ዮጎድማ ዘሞቀና ምታኔሽ ወለጋ ብሮ በዘጋ ቦዳ አይደ ደረንታ ኢትዮሊ ዮጎድማ ዘሞቀናው ታናረ ብላክታር ታኔው ሳኒል ታውቴል ታይማርስ ዝሪ ማራዲናጂ ታኔ ሳኒል ታውቴል